እሱ ሀሳብ በጣም ከልቤ ያልጠፋ ስላለ ደጋግሜ እያሰብኩት ስለሆነ ሰሞኑን ስለ መንፈሳዊ ሰው ወይም መንፈሳዊ ሰው የሚባለው ስለ እሱ ሰው ትንሽ እንመለከታለን። መጀመሪያ መጽሐፍ ቅዱሳችንን ሁላችንም አንደኛ ቆሮንቶስ ምዕራፍ ሁለት ላይ እንገልጣል። አንደኛ ቆሮንቶስ ምዕራፍ አንድ ቁጥር ሁለት እንግዲህ በሃይማኖት ማደግና መንፈሳዊ እድገት ልዩነት አለው። የሃይማኖት እድገት ከሰው ነው የምንማረው። የሆነ ባህሉን ምናምን ለምዳለን። መንፈሳዊ እድገት ግን ሰው ከእግዚአብሔር ነው የሚማረው። ምን ማለቴ ነው? ከሰውና ከእግዚአብሔር ስል ከሰው የምንማረው ለምሳሌ አንድ ሰዓት ተሰብከን ያሰባበኩን መንገድ ነው እንጂ የምንኮርጀው ትምህርቱን አይደለም የምንወስደው። አንዳንድ ጊዜ ከሰው ስንኮርጅ ወይም ከሰው ስንማር ማለት እሱ ነው። ከእግዚአብሔር ስንማር ደግሞ ማለት የሰውየው አሰባበክ ሳይሆን የህይወታችንን የለውጠው ቃል ያገኘን ልባችን ላይ መጥቶ እኛን የለወጠን ሀሳባችንን የለወጠው ድርጊታችንን የለወጠው እሱ ነው ከእግዚአብሔር የተማር ነው የሚባለው። ገባችሁ ምለው ነገር? ስለዚህ መንፈሳዊነትና ሃይማኖት የተለያዩ ነገሮች ናቸው። አይጣጣሙ፣ ሊቀላቀሉ አይችሉም። ስለዚህ መንፈሳዊ ሰው ሁልጊዜ የሚቃወመው ሃይማኖት ውስጥ ያለ ሰው ነው። ለመንፈሳዊነት ወይም ይሄ መንፈሳዊ ሰው ሰው በመሰረተው ስርዓት የሚሄድ አይደለም። የዚህ ዓለም ስርዓት ባስቀመጠው ስርዓትና ህግ ውስጥ የሚኖር የሚንቀሳቀስ አይደለም። ለምሳሌ እንደ መንፈሳዊ ሰው አሁን ካሰብን አንድ ቀን እንነጠቃለን ብለን እናምናለን። ይሄን ለማመን መንፈሳዊ መሆን አለብን። ምክንያቱም ሀሳቡ ሙሉ ለሙሉ ወይም ፕሮግራሙ መንፈስ የሆነው የእግዚአብሔር ሀሳብ ነው። ይህንን መረዳት የሚችለው መንፈሳዊ ሰው ብቻ። ከዛ የዛሬ 2000 ዓመት ያላየ ነው በአይናችን ምንም ያልተዋወቅ ነው ኢየሱስ አብረን ሞተናል ብለን ለማመን ለመቀበል ይህ መንፈሳዊ ሰው መሆን ይጠይቃል። እኔ የእግዚአብሔር ልጅ ነኝ ብለን በድፍረት ለመናገር መንፈሳዊ ሰው መሆን ይጠይቃል። ሃይማኖትን ደግሞ ካሰብ ነው የምንቀመጠው የሆነ ስርዓት ህጉን በማድረግ በመፈጸም እንደዚህ በመሆን እችን ነገር አድርግ ያለው እችን ነገር ፈጽም ያለው በሚለው ነው እንጂ ታስረን የምንቀመጠው መንፈሳዊ መረዳት ስለሌለን ነገሩ ሁሉ እየተደመረ እየተቀነሰ ቀመር ውስጥ ወይም ካልኩሌሽን የበዛብን ነገር ውስጥ እንገባለን። ምንድን ነው እንደዛ ያደረግን? መንፈሳዊውን ነገር ከመያዝ ይልቅ የያዝነው ሰዎች ያስተማሩን ስርዓቱን የሃይማኖቱን ነገር የያዝ ነው። እዚህ አንደኛ ቆሮንቶስ ምዕራፍ 2 ቁጥር 14 ላይ እንደዚህ ይላል። ቁጥር 14 መንፈሳዊ ያልሆነ ሰው ከእግዚአብሔር መንፈስ የሆነውን ነገር ሊቀበል አይችልም። እሺ፣ መንፈሳዊ ያልሆነ ሰው መንፈሳዊ ማለት ለምሳሌ ኢትዮጵያዊ ያልሆነ ሰው ምርጫ መምረጥ አይችልም አይደል? ምርጫ የኢትዮጵያ ምርጫ ውስጥ ለመሳተፍ ሰውየው ምን አለበት? እዚህ የሚያወራው ሰው ያልሆነ ሰው አይደለም። ሰው ነው፣ ግን መንፈሳዊ አይደለም። ለመንፈሳዊ ነገር ከወይም ከመንፈሳዊ ነገር ጋር ግንኙነት የለው። ሰውየው ግን መንፈስ የሆነ ማንነት የለውም ማለት መንፈሳዊ ያልሆነ ሰው ለመንፈስ ነገር የተቋረጠ የመንፈስን ነገር ለዚህ ነው እንደዚህ መንፈሳዊ ያልሆነ ሰው ከእግዚአብሔር መንፈስ የሆነውን ነገር ሊቀበል አይችልም። ይህንን ሳስብ በዚህ ሳምንት የገጠመኝን ነገር ላስረዳችሁ። አንድ ስልክ ተደወለልኝና ስልኩን ሳየው ከዚህ በፊት አይቼው አላውቅምና ሳየው በ07 ነው የሚጀምረው እና ከዛ ሳነሳው ለካ አዲስ የተከፈተ የስልክ መስመር ነው።
كذا أوراوينا لجوم ما كونه كذا ملشي كذا بحالان دكانا دول لهالو بيجي ملشي سدول يعني دمو سلكي وستيالو باكيجنو ساندي ميلوم كذا ينتري لما درج مياسجد بقي يساوي لوزم أرا باكيج علينا كذا لكا كازينياو كايتيوتيلكم وده زانياو وده سفاريكم سدول يمي دولو بساندي منو بوني هالبيت بباكيج هون جن مدول كوشلا ليلا بوتا سواغا مدول ولتاشن مسلكيزنا ولتاشن ميتور كالن نيجن كزي كنيسل ودزا تري مارجي ميتشلبت ساندي يلين سلكي يلين كسو يوغا مجنيت وشاركوم سم سلكيزو بزون دزينو هاي مانو تابو شرشي مدى منفصل نجارنا جن اجزيابير كزيابير يهونون نجرنميل اجزيابير ستو سو يوما كابل أي شيء، إخبار لك قال، الله كوني توركو، بدم بال، بزونا غراتشين يسارال، جن يتلك كونا غرقة، كن من نت مارك، أي شيء من فسا على نسوب، إيش، يتيو تيلي كوم يا زسوب سفاري، كوني كتمارك، أي شيء، من مارك على بيت، سانتي ماسك بات على بيت، من فساوي يهونا النجار لما ردت. سوي يوم من يلا من فسوي نجر ينك عامهم علبت أجزاهم اللي تناجر ما يجوان للزيو لما من فسوي نجر سلال نكانون جي أجزاهم سلال تناجر كيتا أنت ببزوا كبزوا ما بوالا تناجري أي سلال نكانون ينلومت من فسوي يالهون ساو كأجزاهير يهونون نجر، ليكقبل؟ أي شيء لملا من أجزاهير سلاس تارلا، ساتوال. كاتلو من نجارون، مكنياتهم، مكنياتهم ياسردان. عندي يالو نجر، لا يرزو من دنو، يالف فوال ما. كم كيت مارك؟ أي شيء لم. عندي يالو نجر إلى اللي راتب قم ليرمو، سو أكسس ليرجعوا أي شيء لم. من فسر عالم سب يجزاهم النجار ليدر سبتهم ذا مس مرست ليجابا عايشلهم لمن عايشلهم يي لسه من دونه مون ينتنو إندي على النجار لسه مون ينتن بمن فس يمين مرمر سلهونة ليردو عايشلهم ليردو من هرق سيزيك زيابي يتناقر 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 لمدن يالقبان مهم لمدن منفساوي نكاتو سلال قبان وين لمنفساوي نقر لمنكات سلال فلقن سيزي ليردى ايش لم يكزيابيرينو نقر كلاي سنانب اكزيابير بنز اي ستنن بمنفس كدو ساما كاينت اندناك منفسون ستن ايه منفس دمو يكزيابيري هنون نقر هلو يقال تاري لمن دنو اي عنده عنده نقر لاي يكزيابيري نقر موني نتنو يالن زكتنا ساز يكزيابير بينا قرم مكابل عنجل بيدول بيدول يالو تكاري سابلا عالفولي متا اي تشلم مدنم مكنياتو اندزي يالو سو يكزيابيري منفساوي نجر ليردا اكسس ليرك يعني نجر ليا جين زا مسمر است ليغبا عايتل انجدي اينن تنش لنهاجر ان سو بينتي سلونه اغزابيرن حساب ياقال مالت ادل اغل جايم سلونه ياقال مالت اغل جاي هونو منفساوي لا يهون يچل تشرچ يتگنيه يمتا منفساوي لا يهون جلا منفساوي ميبالو اغزابير نجر بقلالو ميس اغزابيرن يمسلم وين بباري يمسلم مينور ايه قلوت ما درج يميچل سو نو اغزابير نجر ميقلو سو سو منفساوي بقلالو ميتازو اغزابير لا متاو قال سلا دستا سي نجرن اغزابير ميقلن دستا كونه هينو منفساوي سو مالت
كذا دمو لك تشجرم سنسما لتشجر وريا ملاش من ست كونا عاون لنيا دستا ميبالو نجر ملاش لمستت يالفن على أكسس ما رجعنش لمن إخزابيرن دستا إخزابيرن دستا أكسس إن دانا رج يادر رجن لمن فسوي نجار لمن كاتا تشنو جي دستا وصل ليلا عدل من فسوي شو تقولون أكسس ما رج إخزابيرن نجر من مالت مسلاتشو مسالي هي إلكتريك ماستلا لفايتشلم عدل من فسوي له نسون دزهانو تقبلوا لي استلالف هايتشلم بلوك هيروال هايلون بس تقوارطوال يعني هايل ماستلالف هايتشلم لا يا اونت ميتقمو بيهونم ماستلالف يميتشلبت نجر اتوال لمن هي موينت سلامي مسلو اسو موينت سلامي مسلو بتاع دمو ارلم قتلو دمو سيناجر راسو اغزابهير نجر ليرداو እንጂ ላሳያችሁ አንድ ምሳሌ ኢየሱስ አንድ ካህን ቤት ተጋብዞ ሄደና እዛ ካህን ቤት ምግብ እየበላ ያለ አንድ ሴት መጣችና ሽቶዋን ሰብራ በጸጉሯ ያበሰች እግሩን ያለቀሰች ስለ ተደረገላት ነገር ታመሰግናለች ያለቀሰች ምንም መንፈሳዊ ያለው ሰው ነበር አንድ በጣም በጣም ለስጋዊ ነገር ይነቃ ይሄ ኩሽቱ አለ ከሚሰበር ተሽጦ ለድሆች ቢሆን አይደለም መንፈሳዊ ነገር ሊረዳ ከዛ ኢየሱስ ደም አይደለም ታው ይሄ እንደውም ለመቃብር ምን ያረጋግጭ ነው ያዘጋጅጭ ነው መንፈሳዊ ትርጉሙ ይሄ ነው መንፈሳዊ ነገር ግን ሊረዳ አይችልም ይሳባውን ነው የሚያስብ ኢየሱስ መቱም እና ምን ዲናር በጣም ብዙ ነው እኮ ብዙ ደውጭ ይመገብ ነበር ምናልባት አመት ሊመገቡ ይችላል ነበር በዚህ ብር ደስ ደስ ይላል ሰው ብዙ ሰው ቢመገብ ለሰው ብዙ ጊዜ እግዚአብሔር ነገር የተነገረ ትርጉም እናገኘው ወይም በጣም እናስበው ይሄን የሰው ዓለም ብቻ ነው መንፈሳዊ ነገር አናስብም ለመንፈሳዊ ነገር ጋር ህብረት አናርግም ቶሎ ኮምኬት ለዛኝ ለመንፈሳዊ እውቀት እግዚአብሔር ለሚነግረን ነገር የነቃን አይደለም በጣም እናስቡ ያለም የሚሰጠንን ምንዛሪ ነው ከዚህ ዓለም እናገኘውን ዋጋ ነው ከዚህ ዓለም እናገኘውን በጣም ስራ ስለበዛብኝ ነው አንዴ ጨርሼ መጣለሁ ቸርች ቸርች መምጣት ያለው ነገር ከሥራ በኋላ የሚደርስ ነው እንጂ መንፈሳዊ ካውስጡ ምናወጣው መንፈሳዊ ነገር ሥራችንንም ራሱ መንገዛበት ጥበብ እንደሆነ ሌሎች ህብረቶቻችንንም ሁሉ መንገዛበት ጥበብ እንደሆነ ይሄ ነገር ለኛ እንደሞኝነት ነው ሥራቱ ወይም በጣም ይበዛብን ሥራ ሳንጨርስ ቸርቻል መገኘ እግዚአብሔር ቃል ጋር ህብረት ለማድረግ ከመንፈስ ቅዱስ ጋር ህብረት ለማድረግ ስራችን ከጨረስን በኋላ ስንደክም ደርሳል ብለን ማሰቡ ለመንፈሳዊ ነገር ስላልነቃ ይሄንን ደሙ እንደሞኝነት ስለምናስበው ነው ስለዚህ በቤተክርስቲያን ውስጥ ያሳለፍነው ዘመን ወይም ጊዜ ብዙን ያሳለፍነው በመንፈሳዊ ይሄ ለመንፈሳዊ ነገር ነቅተን ሳይሆን ቸርች ውስጥ የሚጠበቅብንን ሃይማኖታዊን ስርዓት ያደረግን እኔ ከሷ አልጣለም እኔ ማስራት ከፍላለሁ እንደዚህ ያረጋል አው መንፈሳዊነት ግን ከዛም በላይ ከእግዚአብሔር የሚመጣውን ነገር መቀበል ምን እንጂ ለዚህ ነው ቁጥር 16 ላይ እኛ ግን የክርስቶስ አምሮ አለን ይላል ልክ ኢየሱስን እንደሚያስብ ወይም ያን ማሰብ ይሳስብበት በነበረው አይነት በዛ አይነት አቅም ማሰብ እንችላለን ለመንፈሳዊ ነገር ልክ እንደ ኢየሱስ ማሰብ እንችላለን ልክ እንደ ኢየሱስ ነቅተን መኖር እንችላለን ለመንፈሳዊ ነገር የክርስቶስ አምሮ አለ አምሮ ስላለን ግን አላሰብንበት ለማሰብ ለመንፈሳዊ ነገር ለዛ እውነት መንቃት አለብን መንፈሳዊ ሰው ደግሞ ይላል ሁሉንም ይመረምራል ሁሉንም ነገር ዲዘርን ያርጋል ያቃል አሁን ልጅነቱ ይሄ ነው ለመንፈሳዊ ነገር ያልነቃ ሰው እግዚአብሔርን ነገር ሊረዳ
አይችልም መንፈሳዊ ሰው ደግሞ መንፈሳዊውንም ነገር ይሄኛውንም ማለም ሁሉንም ዲዘርን ያላል ለስጋዊ የሆነ ሰው ለዚህ ዓለም ብቻ ነው የነቀው መንፈሳዊ ዓለም ላይ ጨለማ ምንም ማቅ መንፈሳዊው ሰው ደግሞ ለዚህኛው ማለም ለመንፈሳዊ ማለም የነቃ ነው ይሄንን ማለም ይመረምራል ለዚህ እሱ ደግሞ በማንም አይመረምር ምን ማለት መሰለህ ክፉ ነገር እሱ ፔኔትሬት አርጎ ከፍቶት ጥሶት አይገባም እሱ ለምንድን ነው መንፈሳዊ ሰው የሚኖርበት መርህ ወይም ስርዓት ይሄኛው ዓለም የሚኖርበት ስርዓት አይደለም እሱ ልክ ይውላችሁ ስጋዊ ሰው መንፈሳዊ ነገር አክሰስ እንደማያደርግ ስጋዊ የሆኑ ነገሮች በሙሉ መንፈሳዊ ሰው አክሰስ ማድረግ አይችልም መንፈሳዊ ሰው ላይ መድረስ መንጣት አይችልም እዚህ አንዳንድ ነገሮች ቶሎ አክሰስ የሚያርጉን ከሆነ ቶሎ ወደኛ የሚመጡ ከሆነ የሚገቡብን ከሆነ ጣቢያ ቅልቅል የሚያርጉብን ከሆነ አቅጣጫችን አድራሻችን መቀየር ሊያልፉን ይችላሉ እንግዲህ ለሃይማኖት ወይም ስለተቋም አይደለም ሃይማኖት ለማዳር ግን ስርዓት መስርተን የተቀመጠባቸው ቀቶች ናቸው እነሱ ልክ እንደ አጥር እንደ ስር ቤት ናቸው ከዛች ውጪ ማድረግ አይፈቀድም ከዛች ውጪ ምንም ነገር እንድንቀሳቀስ እንድናደርግ አይፈቅዱልን መንፈሳዊ የሆነ ወይም እግዚአብሔር የሆነ ነገር እግዚአብሔር ደግሞ በዚህ ብቻ ነው የምትገባው ይባል ለዚህ ነው እግዚአብሔር ብዙ ቦታ እየተናገረ ቸርች ስትመጣ አይገርምም ይሄን ነገር እኮ እንትና መቼ ለተሻይ እየጠጣን ነገር ይነበርን ላል ሻይ እየጠጣንም እየነገረን ነበር እግዚአብሔር ግን ሻይ እየጠጣን ነው ብለን ስለምናስብ እግዚአብሔር የሚናገረን ይመስላል ካፌ ነው ብለን ስለምናስብ ያጠር ነው ማለት ነው። ይሄ መንፈሳዊ የምንለው ሰው ለእግዚአብሔር ነገር የነቃ ሰው ከእግዚአብሔር ውጪ የሚደገፍበት ትረስት የሚያደርገው ነገር የለም። ምንም ነገር ቢያገኝ ህይወቱን ለመመስረት ምንም ነገር ላይ ቢደርስ ህይወቱን በተመለከተ ለድጋፍ አይመርጠውም። መንፈሳዊ ሰው ሁሉን ነገር ህይወቱን የሚመሰርተው ከእግዚአብሔር በሚመጣው ነገር ላይ ብቻ ነው። ከዚህ ውጪ መሰረት የለውም። ለምን አሁን እንዳነበብነው ሁሉም ነገር ቢመጣ ሁሉም ነገር ቢመረምረው እሱን አክሰስ ሊያደርገው አይችልም። ለምን እሱ የተመሰረተው ከእግዚአብሔር ምን ባለው ቃል ላይ ነው። በሰማው ትምህርት ወይም ከእግዚአብሔር በወሰደው ቃል ላይ ነው። እዚህ ይሄንን ሰው አክሰስ ለማድረግ ይሄንን ሰው ለማግኘት በከዚህ ዓለም አስተሳሰብ ውጪ ካልወጣን በስተቀር ልናገኘው አንችልም ይሄኛውን ሰው። ለዚህ ነው ኢየሱስ ብዙ ነገር እየተናገረ ያመልጣቸዋል። አላስተዋሉም ነበር። ገና ይሄ መንፈሳዊ አስተሳሰብን ምን እንደሆነ ምን አላሉም አላወቁም። ከዛ እንደውም አንዳንድ ክፍል ላይ ከትንሳኤ በኋላ ነው ትዝ ያላቸው ይላል። ከትንሳኤ በኋላ ኢየሱስ ከተነሳ በኋላ ይሄን አስተዋወሱ። የዛን ጊዜ የመጡት በመንፈሳዊ አስተሳሰብ አይደለም። ስለዚህ እግዚአብሔር መንግስት እዚህ መቼ ነው መንግስት ለእስራኤል ወጥመልሰው? አመን ገና ይስጋ አስተሳሰብ ውስጥ ስለሆነ። ስለዚህ መንፈሳዊ አስተሳሰብ መያዝ ለእግዚአብሔር ቀላል መሆን ነው ወይም ለእግዚአብሔር ቀላል መሆን ስለ ለመገኘት ቀላል ስንሆን ነው። በእግዚአብሔር ሐሳብ በመንፈስ ቅዱስ ለመገኘት ቀላል ስንሆን ማለት ነው። ምንም ውስብስብ ነገር ሳይኖር ሲቀር ሂድናም ቀላል ሲሆን
በጣም በጣም በፍጥነት ቶሎ የሚያድግ ሰው መንፈሳዊ ሰው ሰው ወደ መንፈሳዊነት ካልመጣ እድገቱ መንፈሳዊ ስለሆነ መንፈሳዊ እድገትን ሊለማመድ አይችልም በህይወቱ መንፈሳዊ ሰው ቶሎ ቶሎ ያድጋል ቶሎ ቶሎ ይለውጣል ብዙ ነገር ይቀይራል እንደዛ እንደነበረ አናገኝ لازم عندك زي بايبل سكول تمارو منام هاي لمنفساوي سو فطان ادغت ميامطا بمنغدو عندنيو ممار سلون مكدي لام ليلا منغدي لو كيغزابير هونهون نغر قلوت كتقبل اسو تولو من يعني ما ديك يشلا منفساوي سو يما دغدلو صافي نو لم لغزابير كفت سلو لغزابير قلال سلو تغلي لبت كيتم عمطاطو كيتم ليون يشلا لك اغزابير مسمات لغزابير نغر ملاش مستس يجمر يغزابير نغر لسو قلال سلونه لوطو مندزا نو فطان نو እግዚአብሔርን እየመሰለ ለመኖር ለሱ ይቀላል በጣም መንፈሳዊ ነገር አይከብደውም እንደ ሞኝነት አያዩ የመጨረሻ ምርጫው እንደሆነ ብቻ ነው የሚያስበው በህይወታችን በደንብ ማደግ መለወጥ ከፈለግን ለመንፈሳዊ ነገር መንቃት አለብን ንቅት ማለት እኛ ሀገር በጣም የተለመደው ጸሎት የእግዚአብሔር ፈቃድ ወይም የጸሎት ራስ እስቲ እግዚአብሔርን ፈቃድ ጠይቁልኝ ነው እግዚአብሔርን ፈቃድ ምንድነው እስቲ ጠይቁልኝ እግዚአብሔርን ፈቃድ ለመንፈሳዊ ሰው የእግዚአብሔር ፈቃድ ቀላል ለምን መንፈስ ቅዱስ የተሰጠን የእግዚአብሔር የሆነውን ነገር እናውቅ ዘንድ ነው መንፈሳዊ ሰው ቀሎት የሚያቆ እንደም የእግዚአብሔርን ነገር ነው ጸልዩልኝ አይደል ያቋል ጸልዩልኝ ማለት ችግር የለው ችግር ያለው ማወቅ እየቻለ እኛ ጋር ተሰጥቶን ይያለ ይሄን አለ መጠቀም ነው ችግሩ እዚ በጣም ብዙ ሰው ህይወቱ ላይ ማወቅ የሚፈልገው ነገር እሱ ነው የእግዚአብሔር ፈቃድ ስለሁሉም የሥራ ዕድል መጥቶ የእግዚአብሔር ፈቃድ ምንድነው ልግባ ወይስ አልግባ የእግዚአብሔር ፈቃድ ለሁሉ ነገር የእግዚአብሔርን ፈቃድ ለመጠየቅ ሩቅ ይሆን ነው መንፈሳዊ ያልሆነ ሰው የእግዚአብሔርን ነገር ሊቀበል ሊረዳው እንስለማን ስለማይችል ስለዚህ የእግዚአብሔር ፈቃድ ስላልተገለጠ ሳይሆን ለመረዳት ስላልቻው መንፈሳዊያን ስላልሆነን መንፈሳዊን ኮንስ በደንብ እናቃል አንቸገርም ቀላል ነው ሊረዳው አይችልም ግን መንፈሳዊ ሆነ ሰው መንፈሳዊ ሆነ ሰው ደግሞ በቀላሉ ናቅ ዘንድ ነው በውስጣችን ነው ያለው እዚያ አሁን ቁጭ ብዬ መረዳት ይችላል እየሄድኩ መረዳት ይችላል እየሰራው መረዳት ይችላል በደንብ ሁሉ ቦታ ማወቅ ይችላል መንፈሳዊ ሰው ከእግዚአብሔር የሚመጣውን ነገር መረዳት ይችላል አቅም አለው ያንን መሸከም ይችላል በነገራችን ላይ እግዚአብሔር ሰውን ሲፈጥር ሰው በሙሉ እግዚአብሔርን መስማት የእግዚአብሔር ነገር መቀበል የሚችልበትን አቅም ሰጥቶን ይፈጠሩ ሁሉንም ሰው ሁሉንም ሰው ለዚህ ነው የትም ቦታ መተው ወንጌል ይሰብኩልን ሰምተን የዳን ነው ያለንበት ቦታ ሁሉንን የእግዚአብሔር የሆነውን ነገር መቀበል የሚችል ማንነት ስላለ የትም ቦታ ሆነን ሲነገረ ይሄን አል ያለን ሰዎችን ሁላችን ይሄን አላወቅን ማለት ግን አንችልም ማለት አይደል መንፈሳዊ ሰው እድገቱ ፈጣን ነው ይውላችሁ ሃይማኖት ሰው ወደ መንፈሳዊነት የሚያደርስበት ምግብ የለው
ويم عند سب بزعمت بحيمانو توست بيكوي ببيت كريستيانو توست بشر توست بيكوي بزعمت بيكوي ليادي قايتشل جيزيار لما يصدقو من فساوي مجمع نيت على البيت من فساوي الجتوست لما جوات من فساوي مجمع هالتم الجبو سويج من فساوي إنه نتجت ليها جنود عايشلو ويم ودزة وده من فساوي مجمع يمني مراتشو من جد خلا جنود سو خلا جنود من فساوي هونو ليادقو عايشلو سازي بزو سويج ويم بزو تشاتشن حمان تنيا يون نرجنا حمان تنيا يون لمن فساي نجر لباتشن سيكفت وين من فساي نجر قال هبرت سان نادرك من فساي نجر روك يجي مثلا يراسين يقلين لمد لنقراتشو باهي توبيا كتاتر أسرات انت ناس ديني مثلين عند بوتا يونا يقبلي كافي وسط كوتش بي مصحف يانبوك غيزي زان غيزي انغدي تشرش اغلغلال عالسبكم ام علاستمرم كن ليلا اغلغلوت اغلغل نبرنا ازا كوتش بي يونا مصحف يانبوك اي امري متيق جمر طلعلچ بيت ترابيزا لاني تكمتكوتنا ازا يانبوك يانبوك كذا يزان كن لمن فساوي نجر بتأم روك عندنا بركو من دال برالي بي يهون نجر يدق جمك عندنا منور جباي وتجبي روك إنه يكاتي تستنو بدم تزيلينه أنا عم الساعات من عمل كابينو جن كتجبي أنا بكو يميد بيت منجر من فساوي نجر دار هون جباي جن شرط تستني على أقول لك لا من عمل على عرف بتوعتنا من مدى ما عطانو بيتي مجابو عندنا نجزي للي تحسر ساعات وتعلو تشرش لما يلا ما أقول لك للي تحسر ساعات تمسك جيلا عند زينو كن بدم بسايو راسين كتبي أزنارلو فرالو جنة قالو من فساي مبال نجوا وين جزابير راسو بتكل منو بي بتأيك راسي من مرسالكي كذا يزنكن بقى من مار على بماوك على بي عند منجد ما كير على بزي منجد مهيد يستر سالتشي أنا لك يا تشين منجد لما كير كوسن كان جمرو بزو كتلوام يمي كتلوام تمن دمار غلاك جن زنبلو يون سووش ليس علومة تونا انتن يون في دلوقتي ودي كسماء ودان تيور روسي جوالو منا ملنيه أني لما مارس لا تزعج جوا في دلوقتي منا ملني أنت ما رأي منا ملني يمن دم ما رأي لك منا مسافة سفرتي تصل لما جبات نقل لما جبات زاري عندما جبال لك ما تلا يون سوق بزين تواتير كوي كذا وهلا نوم ما رجع مركوت لك مسافة سفرتي كجبا وهلا راسو ما رمي بالو من غير الجبا ينبزو كذا جن عندون وده عندون نجار سلمي مرا عبدين ساعين باسترون ساعين يالين ولو هبرت بزون نجارو شيء يتكيرو عاست ساسبي هبرت ما درجو سو تمهرت مم مسماو تمهرت مم مارو تمهرت كله يتكير متى كذا برجتم هي يم مار يماوك لمن فسايو نجار يالين يرها كوجي يتما سو تمرن سنوتان عند تماريوچ اميتاچوت نغير اللهچو